ርዕሱን አንብባችሁ ምን ነው ምን ስካስከብ ይቆየው ካላችሁ እኔ ለማልት የፈለኩት ለባል ስጦታ አስገባላችኋል ያልኩትን ብር ካስገባው ቆይቻለሁ ለማለት ነው። ሌላ ምን የሚገባ ነገር አለ? ያው ሱማኮ አውቃለሁ ለመስከረም አንድ ሰጣለሁ ስላልኩት ብር አሁን ቪዲዮ የመስራት ጊዜው አልፏል። ግን ቪዲዮ ፖስት ባደረኩኝ ቁጥር ብራችንስ አረ ብራችንን አስገባልን የባሉ ብር ገባላችሁ ሽልማታችንን በቃ እንደዚህ አስቀራከው አይደል? አንዱማ ሰላማዊ ሰልፍ ሊያስነሳብኝ ፍሪ ለሽልማታችን ለኒው ይር ሰጣለሁ ብለ ክለዋሽከው ቲ የተበደርኩት ነው እንደ ይመለስላችሁ። ግን ደስ በሚል ሁኔታ እጣውን ሳወጣ ከመጀመሪያ እስከ መጨረሻው ድረስ ቀርጫለሁ። ስለዚህ የዛሬው ቪዲዮአችን እሱ ነው የሚሆነው ማለት ነው። ዛሬ ነው ብለሽ ትሬድ ግን ያምራል አስነከኛል ሲል ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ የባል ስጦታ አለኝ ብዬ ስለ ጠይ ማውራበት ቪዲዮ ፖስት ያደረኩት ጳጉሜ 3 ነበር እና የዛን ለት ኮሜንት ደም መጻፍ የሚቻለው እስከ 5 ድረስ ነው ብዬ ተናግሬ ስለነበረ ስራውን የጀመርኩት የባል ለት ማለትም አርብ ነበር። ታሪ በዛን ሰዓት 2300 ሰው ኮሜንት ሰጥተው ነበር። ለጣው ፌር እንዲሆን የሁሉንም ኢትዮጵያ ለዘላለም ተሳቅ ብሎ የጻፈውን ሰዎች ስም መጻፍ ነበርብኝ። በተመሳሳይ ሰዓት ደግሞ የባል ቪዲዮ እየሰራው ነበር። እና እዛ ላይ ተጨምሮ ደግሞ በአለም ስለነበረ እቤት ማገዝ ነበርብኝ። ያው ሁሉም በራሱ መንገድ ነው የሚያገዘው። እኔ ደግሞ ባለመረበሽ ነበር ሳግዜ ነበር። ታዲያ እኔ ስተኛ ይሄንን ከባድ አላፊነት ለታናሽ ወንድሜ ያሳልፍ የሰጥቼ ነበር። እሱ ሲጽፍ እኔ ስተኛ ሲጽፍ ስተኛ ሲጽፍ ስተኛ አንድ ቀን ሙሉ ፈጀብን ማለት ያው ፈጀበት። ቪዲዮ ላይ እንደተናገርኩት በጣም ብዙ ላይክ ያለው ሰው ትልቁን ፕራይስ ማለትም 500 ብር ያሸንፋል ብዬ ነበር። በ88 ላይክ ኢትዮጵያ ለዘላለም ተሳቅ ብሎ ሁለት ፈገግ ያሉ ኢሞጂዎችን አስገብቶ የ500 ብር ሽልማት ያገኘው ሊሉማ ቢ እና እዚሁ እያያችሁ አንደኛ እኔ የራሴ ላይክ ላድርግለት 88 ላይክ ላድርገው ከዛ ሪፕላይ ላድርግለት እንኳን ደስ ያለህ ብዙ ላይክ በማግኘት የ500 ብር አሸናፊ ሆነካል። የባንክ አካውንት ክን እና ሙሉ ስምህን ጻፍልኝ። ንግድ ባንክ ቢሆን ይመረጣል። ሪፕላይ ቀጣይ ደግሞ 6ቱን እድለኛ የሆኑ ሰዎች እጣና ወጣለን ማለት እኔ የምር እዚህ ጋር ምን ያርኩኝ እንደነበር አላቅ። ሰው በመላሱ ስንት ነገር ይሰራል አንተ እዚህ ቁጭ ብለህ እልልበልበት አለች። ላ ማነው እድለኛ ታይቾ ላምሮኒ ናኒ ቲዩ የሚባለው ሁለተኛው ነጣ ደግሞ መጣውጣለ ቦኒ ትባላለች። አስቀየርኳት አሳው አሁን ታለች ኢትዮ ላይሪክ ይችላል በስ ካለሰራሽ ወደስ ጋሚው ለመጣንሳ አትሸል ማየ ያብስራ ተሾመ እንኳን ደስ ያለ ለመጣንሳ አትሳውራ ድጋሚ ከቦኒ ይመጣ ይሻለኛ ልበላለች። አብዱል ከሪም ሙደስር አብዱል ከሪም ሙደስር ኦ በስማ እንኳን ደስ ያለ ኦ ማይ ጋድ የኔ ጽሁፍ ሆነ እናታች የኔ ዘሩባቤል አሳፋ ኦ ማይ ጋድ የመጨረሻ የ250 ብር አሸናፊ የሚሆነው ከቦኒ ናፌል
ናፊ እንኳን ደስ ያለ መናገር ፈልግ ነገር አለ ያው ራሳችሁን ከኮሮና ቫይረስ ተጠብቁ እኔ ማሰላለ ወደው ሰው ማሸነፋችሁ እሺ ስለሁለም ሰው ማሸነፋችሁ ያው ኮሜንቱን ስለጻፋችሁልን በጣም እናመሰግናለን እንግዲህ በሱ ምትክ 250 ብር አግኝታችኋል እንኳን ደስ ያላችሁ ላላሸነፉት ደግሞ ያው በሚቀጥለው ሌላ ከፍ ያለ ብር ማይክ ስላሰበ የዛኔ ሞክሩና እታገኝ ትችላለህ። ሁለት መቶ ሌላ ከፍ ያለ ትቀልዳ አንቺ የቤተሰብ ልጨርሽ ነው። አሁን ደግሞ ተመልሰ አሸናፊ የሆኑትን ሰዎች ስም ዝርዝር ኮሜንት ላይ ፈልገን እጣው እንደደረሳቸው ነግረናቸው የባንክ ቡክ ቁጥራቸውን ሪፕላይ ላይ እንዲጽፉልን መንገር ነበረብን። አስቡት ከ2300 ሰው እኛ እየፈለግን ያለነው 6 ኮሜንት ብቻ ነበር። ዩቲዩብ ላይ ደግሞ ኮሜንት ላይ ሰርች ማድረግ ስለማይቻል ግዴታ ሁሉንም አንድ ባንድ ቁጭ ብለን መፈለግ ነበረብን። እኔ ምንም ላገኛቸው አልቻልኩም። በቃ እኔ መጀመሪያ ነው የምቻለው። አገኘሽ? አዎ። ማን? ናኒቲ ቴክስ ላይልሽ መንደሬ ነው። አዎ። እንኳን ደስ ያለሽ። የ250 ብር እጣ አሸናፊዎች ውስጥ አንዱ ወርካል። ሴት ትንስ ማለት ነው። እንስ ማለት ነው። ናኒ ብሎ ሴት ወንድ? ወንድ ነው ሴት ስም ነው ማለት ነው። ወንድ ነው ሴት ነው? እሺ እንተንም በሉ እንኳን ደስ ያለክ ወይም ያለሽ ግን ደስ አቆን ደም እንኳን ደስ ያለክ ያለሽ የ250 ብር እጣ አሸናፊዎች ውስጥ አንዱ ወይም አንዷ ሆነካል ሆነሻል። አአ ነው ይረስ ነው የቀሩስ የወንድ ስም ስለሆነ ማናት ነው ግን ወንድ ማሸነፍ አልነበረበት። ያው ስራ ሴት ትንሽ ወስድ አባውልች ጎድኝ እንግዲህ በሰበቡ ያው 250 ብር የሰጠኝ ነው ማምረሽ ከደወልሽ ስልኪን ከታች ጽፌልሻለሁ። እንደምን ኢትዮጵያ ለዘላለም ተሰቅ ነው ባጠቃላይ ለክ ይሄን ያህል ጊዜ ነው ወይ ያረጋው ናትናኤል ባምላክ ይላል እያያችሁ ዝም ብላ ነው በቃ ያው ሰመረ ዩቲዩብ ቻናልን ጠራላለ ይሄን ያህል ጊዜ ይሄን ያህል ጊዜ ግን ኮፒ ፔስት አርቀ ሙሉ ያስከብራ ወይኔ ለፋ ብለን አሁን ተጨነቀን ማናየበት። ታዲያ ከብዙ ልፋት በኋላ የሁሉንም ኮሜንት አገኘናቸው። ከዛ ሪፕላይ ላይ ገብተን የባንክ ቁጥራቸውን እንዲልኩልን ነገርናቸው። እንደዛም ሆኖ ግን ሰው ብዙ ጊዜ ስልኩን አይጠቀም መሰለኝ አንዳንድ ሰዎች በጣም ቆይተው ላኩልን። እኔ ደግሞ በኮሮና ምክንያት ብዙ ጊዜ ማልወጣሪ ስለሆንኩኝ ከወጣው የሁሉንም ባንዴ ላስገባላችሁ በማለት ሁሉም ሰው ሪፕላይ እንዲያረግ መጠበቅ ነበረብኝ። ከዚህ ውስጥ ኤክሴ ተደረጉት ኦሬዲ አካውንታቸው ልኳል። ኢትዮላይሪክስ ናኒ ቲዩብ እና ናፌል ምን ሽ ነው የ250 ብር እኮ ለመላክ የ500 ብር ስራ ያሰራችሁ ነው። ጭራሽ ደግሞ የሆነ ልጅ ማለት ነው አብዱል ከሪም ሙደሰር ብሬ ለምን አታስገባልኝም ብሎ ነው ጭራሽ ይላከ። አንደኛ 500 ላይክ ያለው አላ 80 ምናምን ላይክ ያለው ልጅ 500 ብር ያሸነፈው ከለቀ በፊት ኮሜንት ሰጥቶ ነበር። ምን አለ መሰለህ? አራቤል ፌር አይደለም እንዴ እስካሙስ ብለህን አንደኛ ነበርኩ እስክበለጥ እየጠበቅኩ እንደራ በቢሰብ አስመሰልከው ወይስ ከሁድ አርግልን ወይ ደግሞ ሐሙስ ውጤት አውጥተ ማዘጋጀት ነበርብኝ። ፌር አይደለም የእውነት ራስህ እስከ ሐሙስ ብለህ ውጤት እየጠበቅን ምናምን ፌር አይደለም ብቻ እንዴ ያው ስላላወቀ ነው እንጂ ቮቲንግ እኮ ይዛን ያልቋል እኛ መቁጠር ስንመጻፍ ምናምን እንትን ስላለ ተቆጣ በጣም የራሴን ብር ነው እንደምሰጥ ገና እኔ በስክር ነው እንትን እየሰራ ያለሁት። አንደኛ ነገር አሁንም ቢሆን አሸንፋል ሁለት አንተስ ከመጥ በቤት ሰማማ ማለት ነው እኔ ባመጣሁት ሐሳብ እናንተ ጓምትሉብኝ ነገር እኮ ነው እንዴ እንትን በጸባይ ምክንያት ተቀንሶብኝ 480 ብር የሚባክል እንዴ። ከዛ በመጨረሻ ግን እንደዛም ያለ ተንዛዝቶ ኦልሞስት መስቀል ስለደረሰ የመስቀልስ በሰጣችሁ ይሻላል ብዬ ከመስቀል አንድ ቀን ቀደም ብዬ የባንክ ቁጥራቸው ለላከልኝ ሁሉ አስገብቼላችኋል። ይሄኛው የአብስራ ተሾመ 250 ብር ነው። አብዱል ከሪም ሙደሰር የ250 ብር። ኡማር ሰልሃዲን 500 ብር ነው። ይሄኛው ደግሞ አበበሽ ብርሃኑ የ250 ብር ሽልማት ነው። ይሄ ዘሩባቤል አሰፋ ጌታቸው ይባላል። የሱ በጣም ከባድ ነበር ምክንያቱም አዋሽ ባንክ ድረስ ነበር የሄደው። እንግዲህ የብሩ አመጣጥ እና አገባቡ እንደዚህ ኦኬ አመጣጡማ ለፍቼ ነው አመጣጡት ማለት እንደዚህ ያረኩን ያስገባውላችሁ። አሁን በደንብ አምናችሁኝ ኮሜንት ላይ አጨቅጭቁኝ ብዬ ተስፋ አደርጋለሁ። እቺ 500 ብር ደግሞ እኔ ምን አለ እንደማረግበት አልወሰንኩም። እናንተ ምን አርጓት ትላላችሁ? ራሴ ልዝናናበት ወይንስ ሞር ጊቭ አዌይ? ኮሜንቶችን እዚሁ ሆኛ አንብቢያቸው ነበር ግን ደቂቃው በጣም ረዘመ። አቢሲኒያ ቬን ፎር ላይፍ ኢትዮጵያ ለዘላለም ተሰቅ ይመቻችሁ። ወዳችኋለሁ።
በስመ አብ ሁሉም 50 ብር ለመስጠት እንደዚህ አካበብኩ።